ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ፣ ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ የምትለው ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች የትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ ሼር ላይክ ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ። ለዛሬ ደግሞ ይኸው እዚህ ጋር የምታዩትን ይሄን የመሰለ የዶሮ ወጥ አሰራር ነው ይዤላችሁ የመጣሁት ማለት ነው። አሁን ዶሯችንን አብረን እንሰራለን። በቀጥታ ወደ አሰራራችን እንግባ። ይኸው አሁን እዚህ ጋር ሽንኩርቴን አዘጋጅቻለሁኝ ከትፊ ማለት ነው። ስለዚህ ሽንኩርታችንን ከማብሰል እንጀምራለን። ሲበስል እንገናኛለን ማለት ነው። ይኸው ሽንኩርታችን በደንብ በስሎ አሁን በቀጥታ ቅቤ ጨምሬ ማቁላላት እጀምራለሁ ማለት ነው። በቅቤ ብቻ ነው የሰራሁት። ስለዚህ አሁን በደንብ አድርገን ሽንኩርታችንን እናቁላላለን። ስለበሰለ በጣም እንትን የሚለን ነገር የለም። አሁን በርበሬ እጨምራለሁ ማለት ነው። በርበሬ ዱቄት ነው ጋር የምጠቀመው። ስለዚህ በደንብ መቁላላት መቻል አለበት፣ ምክንያቱም ዱቄቱና ድልሁ አንድ አይደለም ሲበስል ማለት ነው። እና በደንብ መቁላላት ስለሚጠበቅበት እንግዲህ ዛሬ የተወሰነ ጊዜ ረጅም ማድረግ ያቁላላዋለው ማለት ነው። እና እንደዚህ እያደረግን በደንብ አድርገን ማቁላላት መቻል አለብን። እሳታችንን ቀነስ አድርገን ድስታችን እንዳይ በደንብ መጥበስ አለብን ማለት ነው። እንደምታዩት አሪፍ ነው፣ ጥሩ ነው እየተቁላላልን እናያለው። እንደዚህ እያደረግን በደንብ አድርገን እናቁላለዋለን። በጎን ደግሞ ዶሯችንን ማጠብ መቻል አለብን ማለት ነው። ሽንኩርታችን እየበሰለ ዶሯችን መታጠብ አለበት እና ዶሯችንን ስናጥብ ያው እንደተለመደው በሎሚና በጨው ሽሮም እያደረጉ የሚያጥቡ ሰዎች አሉ። ግን ያው እናንተ በምትፈልጉትና ባላችሁ ነገር መጠቀም ትችላላችሁ። ግን ዶሪቷ በደንብ መታጠብ አለባት፣ በደንብ እየመታችሁ። አሁን ነጭ ሽንኩርት እጨምራለሁ። ከዛ በደንብ አድርጌ ነጭ ሽንኩርቱንም አብሬ ጥብስ አድርገዋለሁ ማለት ነው። ያው ዶሮ ግድ ነው በደንብ መቁላላት አለበት። እንደሌላው ድረስ ብለን መስራት አንችልም ማለት ነው። ስፔሻሊ ደግሞ ዶሮ ሲሆን ያው እንግዲህ ቁሌታችን አሪፍ እየበሰለ ነው። እንደዚህ እያደረግን እንግዲህ በደንብ እናቁላለዋለን ማለት ነው። አሁን ቅመማ ቅመማችንን እንጨምራለን። ያው ጥቁር ቅመም፣ ነጭ ቅመም እንዲሁም ደግሞ ኮሮሪማ ነው የምጠቀመው እኔ ማለት ነው ለቁሌቱ። ከዛ መጨረሻ ላይ ያው መከለሻ ቅመም እንጠቀማለን ማለት ነው። እነዚህ ግን ያው አብሮ መብሰል አለባቸው። በእርግጥ ያለንን ተጠቅመን መስራት እንችላለን። ምንም ይሁን ምን ያጣፍጥልናል ብለን የምናስበውን ቅመም ተጠቅመን መስራት ነው ማለት ነው። ያው ግን ዶሮ ስንሰራ ስፔሻሊ መከለሻ ቢኖረው በጣም አሪፍ ነው ማለት ነው። ባይኖረውም ምንም ችግር የለውም። ዞሮ ዞሮ ባለን ነገር ነው መስራት የምንችለው እና ይኸው ቁሌታችን አሁን በደንብ እየበሰለ ነው ያለው።
እንደዚህ ያደረግን በደንብ አርጋ ማቆላላት ነው እንግዲህ ዋናው ነገር። እኔ እንግዲህ ዶሮዬን እጥብ አድርጌ አሁን ኤር ፍራየር ውስጥ አስገብቻለሁኝ ማለት ነው። እንደዚህ ጮማ ምናምን ካለው በደንብ ቀልጦ እንዲወጣ ስለምፈልግ እዛ አስገብቻለሁኝ። ስለዚህ እንዳጠብኩት አይደለም የሚጨምረው ማለት ነው። እናንተም ከፈለጋችሁ ጥብስ ጥብስ ማድረግ ትችላላችሁ፣ ወይም ደግሞ አጥባችሁን ብቻ መጠቀም ትችላላችሁ። ሁሌቱን ይኸው እንደምታዩት ከደንብ አሪፍ እየተቁላላ ነው ያለው። አሁን ትንሽ ጨው አደርጋለሁ፣ በኋላ መጠኑን አይቼ እጨምራለሁ ማለት ነው። ብዙ መፈልግ ከሆነ ግን አሁን የተወሰነ ነው የማደርገው። እና ይኸው ዶሮዬን እንደምታዩት ስለዚህ ደርሷል። ስለዚህ ዶሮዬን አስገብቼ በደንብ አድርጌ ከቁሌቱ ጋር እሽት አደርገዋለሁ ማለት ነው። እንደዚህ በደንብ በቁሌቱ ብቻ መጀመሪያ ውሃ ምናምን ሳንጨምር በቁሌቱ እሽት ብናደርገው በደንብ የሚጣፍጥ ዶሮ ወጥ ይሆንልናል ማለት ነው። አሁን አሪፍ ሆኖ እንትን እያለ እየተቅላላለን ያለው ዶሮ እንደዚህ እያደረግን እሽት እያደረግን ተወሰነ ሰዓት ያ ብናመስለው የተሻለ ነው። ሁላችሁ ምርጥ የሆነ ነው። እና አሁን ምን እናደርጋለን? ለዶሮችን መከለሻ የሚሆን ውሃ እንጥዳለን ማለት ነው። ቀዝቃዛ ውሃ ከምንጠቀም ውሃ አፍልተን ብንጠቀም የተሻለ ስለሆነ ውሃችንን ጥደን እስኪበቃው ሁሉ በደንብ አድርገን እናቁላለዋለን ማለት ነው። ዶሯችን አሁን አሪፍ አድርገን እያሸነ እንደሆነ ያስታውቃል። ራሱ እየለሰለሰ ነው የሚመጣው ማለት ነው። ይኸው እኔ አሁን ልከልስ ስለሆነ እንደምታዩት ውሃ ፍልቻለሁኝ። ስለዚህ እስከሚበቃው ቅጥነት እከልሳለሁኝ ማለት ነው። አሁን እኔ ይበቃዋል። ስለዚህ ክድን አድርጌ በደንብ አድርጌ አንተከትከዋለሁኝ። በደንብ እሳት ሲመታው አሪፍ ነው። ይህን ያህል ቅጥነት ይበቃኛል። እኔ ከዚህ በላይ አላቅት ነው፣ ግን እናንተ በምትፈልጉት ቅጥነት ማድረግ ትችላላችሁ። የኔን ከወደዳችሁት ልክ በዚህ መጠን አለያ ደግሞ በምትፈልጉት መጠን ማቅጠን ማለት ነው። አሁን መከለሻ ቅመሜን ጨምርና በደንብ አድርጌ ትክትክ አድርገዋለሁ። ያው መከለሻ መጨረሻ ላይ ነው የሚገባው። ዶሮን ዶሮ የሚያስብለው እንግዲህ መከለሻ ቅመም ነው እና ስለዚህ መከለሻ ቢኖረን አሪፍ ነው ያልኩት ለዛ ነው ማለት ነው። የተለየ ጣዕም ይሰጠዋል ዶሮ። አሁን ትንሽ ቂቤ አደርጋለሁ ማለት ነው። አናት ላይ ሲጀምር በቂቤ ነው የሰራሁት እንዳያችሁት። ይኸው በደንብ አሪፍ እየሆነልኝ ነው። አሁን አንዴ ትክትክ አደርገዋለሁ ማለት ነው። ይኸውላችሁ በጣም አሪፍ እየሆነልኝ አሁን በስሎልኛል ስጋውም። ስለዚህ በቃ በጣም ምርጥ ሆኖልኛል። አሁን የሚቀረኝ እንቁላል መጨመር ነው። እንቁላሉን
ከጎን ሰንጠቅ አድርገን እንጨምራለን ማለት ነው። እኔ ያው አዘጋጅቻለሁ እንቁላሉን ሰንጠቅ አድርጌ መሰነጥቀው ያው የተወሰነ ቅባት እንደዚህ ቁሌቱ ወደ ውስጥ እንዲገባ ማለት ነው ነግረዋል። ስለዚህ ይያረጋል ዶሮአችንን እንሰራለን ማለት ነው። እንግዲህ ለዛሬ ሰራነው ዶሮ እንደዚህ አድርገን ነው እና በጣም አሪፍ ነው ይጣፍጣል። እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት ደግሞ ላይክ እንዲሁም ደግሞ ለሌሎች እንዲደርስ ሼር እንድታደርጉልኝ በትህትና ጠይቃለሁኝ ማለት ነው። በሌላ በተሻለ ቪዲዮ እስክንገናኝ ቸር ሰንብቱ። መልካም ጊዜ ወዳጆቼ።